ረመዳን የእምነትና የጀግንነት መከወኛው ምስጋና ሁሉ በተከበረው መጽሐፉ ሚነ ልሙእሚኒነ ሪጃሉን ሰደቁ ማ ዓሀዱ ላህ ዓለይህ ፈሚንሁም መን ቀዷ ነሕበው ወሚንሁም መን የንተዚሩ ወማ በደሉ ተብዲላ ለአለው ለዓለማቱ ጌታ ይገባው። ትርጉሙም አማኞች በእርሱ ላይ ለአላህ ቃል ኪዳን የገቡትን በእውነት የፈጸሙ ወንዶች አሉ። ከእነሱም ስለቱን የፈጸመ ለሃይማኖቱ የተገደለ አለ። ከእነሱም ገና የሚጠባበቅ አለ። የገቡትን ቃል መለወጥንም አልለወጡም ማለት ይሆናል። ብቸኛ ከሆነው እሱም አጀጋሪ ከሌለው አላህ በስተቀር በእውነት የሚገዙት እንደሌለ መሰክራለሁ። እንዲሁም ነቢያችን ሰይድና መሐመድ አለይ ሰላቱ ወሰላም የእሱ ባሪያና መልእክተኛ በመሆናቸው መሰክራለሁ። ጌታዬ ሆይ ነቢያችን መሐመድ ለቤተሰቦቻቸው፣ ለመላ ባልደረቦቻቸው እንዲሁም እስከ ዕለተ ቂያማ በመልካሙ ስራ ለተከተሏቸው ምሕረትህ፣ ሰላምህ እና እዝነትህ ይውረድ። ከዚህም በመቀጠል አላህ ስብሓነ ወተዓላ በአንድ ባሪያ ላይ ከለገሳቸው ስጦታዎች እጅግ በጣም ታላቁ በአላህ የማመን ስጦታ ነው። አላህ ስብሓነ ወተዓላ እንዲህ ይላል፣ ግን አላህ እምነትን ወደ እናንተ አስወደደ፣ በልቦቻችሁም ውስጥ አጌጠው፣ ክህደትና አመጠኝነትንም እንዲሁም እምቢተኝነትንም ወደ እናንተ የተጠላ አደረገ። እነዚያም እምነትን የወደዱ ክህደትን የጠሉ እነርሱ ቀጥተኛ እና ንቁ ቅኑ የሆኑ ምእመናኖች ናቸው። የረመዳን ወር እውነተኛ እምነት ወይም የእምነተኛ እምነት ወር መሆኑ አያጠራጥርም። ለዚህም ነው በቅዱስ ቁርአን የጾም አንቀጾችህ የምእመናንን ባህሪ በመጥቀስ የተጀመረው። እናንተ ያመናችሁ ሆይ ጾም ከነዚያ ከእናንተ በፊት በነበሩት ሰዎች ላይ እንደተደነገገ ወይም እንደተጻፈ በእናንተም ላይ ተጻፈ ልትጠነቀቁ ይከጀላልና ማለት ነው። እውነተኛ እምነት ማለት ከአላህ ዘንድ በመጣው ሁሉ ማመንና ይዘቱንም በተግባር መዋል ነው። በአንድ ምእምን ልብ ሊሰፍን የሚገባው የእምነት ምንነት በታዋቂው የጅብሪል ሐዲስ አለይሂ ሰላም እንደሚከተለው ሰፍሮ እናገኘዋለን። ጅብሪል ነቢያችን አለይሂ ሰላቱ ወሰላም ስለ እምነት ምንነት ጠይቋቸው መልስ በሰጡበት ወቅት በአላህ በመላእክቶቹ በመጽሐፎቹ በመልእክተኞቹ በመጨረሻ ቀን ማመንህ ነው፣ እንዲሁም ደግም ይሁን መጥፎ በአላህ ፍርድ ማመንህ ነው። እምነት በምላስ የምንናገረው ቃል ብቻ አይደለም፣ ግን እምነት በተግባርም ሊደገፍ ይገባል። ታላቁ አላህ ስብሓነ ወተዓላ እንዲህ ይላል፣ ፍጹም ምእምናን እነዚያ አላህ በተወሳ ጊዜ ጌታቸውን ወይም ልቦቻቸው የሚፈሩት በእነሱም ላይ አንቀጾቻችን በተነበቡ ጊዜ እምነት የሚጨምሩላቸው በጌታቸውን ብቻ የሚያመልኩት ናቸው። እነዚያ ሶላትን ደንቡን ጠብቀው የሚያደርሱ ከሰጠናቸውም ሲሳይ የሚለግሱት ናቸው። እነዚያ እውነተኛ አማኞች እነሱ ብቻ ናቸው። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ ሙስሊም ብሎ የሚባለው ሰዎች ከምላሱና ከእጁ ተንኮል የዳኑ ሲሆን ምእምን ብሎ የሚባለው ደግሞ ሰዎች በገንዘባቸውና በነፍሶቻቸው እምነት የጣሉበት ነው። በጠባዩና በተግባሩ አላህ ካዘዛቸውና ከከለከላቸው ነገሮች ያጋደለ ሰው በእርግጥም ከእምነት መስመር ወጥቷል። ነቢያችን አለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ዝሙተኛ ዝሙትን ሲፈጽም እሱ በእምነት ላይ እያለ አይደለም፣ የሚያሰክር ነገርም የሚጠጣው ሰው እንደዚሁ፣ ስርቆት የሚፈጽምም ሰው ስርቆትን ሲፈጽም በእምነት ላይ እያለ አይደለም። እውነተኛ እምነት የሚባለው ያ አማኙን የሌሎችን መብት እንዳይዳፈር የሚከላከለውና የሚያግደው ያ እንደዚሁ ከራስ ወዳድነት ከቂም ከክህደትና ከብልሹነት የሚያጸዳው እምነት ነው። እንዲሁም ጠባዩን ገርቶ ለዕለት ተዕለት ሕይወቱ የአላህን ውደታ ብቻ መሰረት በማድረግ ለሰው ልጅ ለእንስሳት ብሎም ለማንኛውም ፍጥረት እዝነትና ርኅራኄን ያሳያል። ታላቁ አላህ እንደዚህ ይላል፣ ምግብንም ከመውደዳቸው ጋር ለየቲም
ለምርኮኞች ለስረኞች ያበላሉ። ምግብን የምናበላችሁ ለአላህ ውደታ ብቻ ነው። ከእናንተ ምስጋናንም ሆነ ዋጋን አንፈልግም። እምነት ስሯ በምድር ውስጥ የተደላደለች ቅርንጫፏም ወደ ሰማይ የረዘመች ዛፍ ነች። መሰረቷ በጠነከረና ስሮቿም በተደላደሉ ቁጥር በጌታዋ ፍቃድ የተለያዩ ፍሬዎቿን በየጊዜው ሰጣለች። እውነተኛ ጾም ከዚህ አይነቱ እምነት የመነጨ በመሆኑ መንፈስ መረጋጋትን ያሰፍናል። በአላህ ማመን በእምነት ልባቸው የተሞላ የሆኑት የአላህ ውደታ የሰፈነባቸው ሰዎች እንጂ ሊያጣጥሙት የማይችሉ የሆነ ጣዕምና ጥፍጥና አለው። ነቢያችን አለይሂ ሰላቱ ወሰላም እንደዚህ ይላሉ፣ በአላህ ጌታነት በእስልምና እምነትና በመሐመድ አለይሂ ሰላቱ ወሰላም መልእክተኛነት የረካ ሰው የእምነትን ጣዕም ቀምሷል። እምነትና መልካም ምግባር ጣምራ ነገሮች ናቸው። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ ከሰዎች እምነታቸው ሙሉ የሆነው መልካም ምግባር በመልካም ምግባር በላጫቸው የሆኑት ራሳቸውን እንደዚሁ የሚያከብሩ ከዚያም ከሰዎች የሚቀርቡ ሰዎችም የሚቀርቧቸው ናቸው። ሰዎች የማይቀርቧቸውና ሰዎች የማይቀርቡም ፋይዳ ቢሶች ናቸው። አንድ ልባም ሰው በኢባዳው ብቻ ጀነት ላይገባ እንደሚችል ማሰብ እንዲሁም ደግሞ በመልካም ጸባዩ በመቻቻል ተግባሩ ለሰዎች በሚያደርገው መልካም ውለታው ጀነት ሊገባ እንደሚችል መገመት ይገባዋል። ነቢያችን አለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ከእናንተ በፊት በነበሩት ሰዎች አንዱ ስራው ተመዘነ፣ ምንም መልካም ስራ አልነበረለትም። ነገር ግን እሱ ከሰዎች ጋር ሰፊ ግንኙነት ነበረው፣ ባለጸጋም ነበርና አገልጋዮቹ እጅግ በጣም ችግረኛ የሆነን ሰው እዳ ክፈል ብለው አጥብቀው እንዳይዙ ያዝ ነበር፣ እንዲሁም እንዲተውት ያደርግ ነበር። ያንን በማሰብም ታላቁ አላህ አዘ ወጀል እኛ በዚህ አይነት ተግባር ከእሱ ቀዳሚዎች ነኝ በማለት በይቅርታ አለፉት አለ። እዚህ ላይ ልናረጋግጠው የሚገባ ነገር ቢኖር እውነተኛ እምነት ማለት ታላቁ አላህ በአንድ ባሪያ መንፈስ የሚረጨው ብርሃን መሆኑን ነው። ከእርሳቸው አላህ ይውደድና አነስ ኢብን ማሊክ የሚከተለውን አውርተዋል። ነቢያችን ከዕለታት አንድ ቀን ከቤታቸው ወጡ። ከአንሳሮቹ ወገን የሆነ ሀሪስ ኢብን ኖማን የተባለ ወጣት አገኙ። ያን ጊዜም እንዲህ አሉት፣ ሀሪሳ ሆይ እንደምን አደር? እሱም በእውነት ምእምን ሁኜ አድር ያለሁ አላቸው። የአላህ መላእክተኛም የምትናገረውን ልብ በል፣ ማንኛውም እምነት ለእውነትነቱ መሰረት አለው። ያንተ የእምነት እውነተኛነት መሰረቱ ምንድን ነው አሉት። እሱም ራሴን ከዚች ዓለም በማራቄ ብዙውን የሌሊቴን ክፍል በኢባዳ ነቅቼ አሳለፉ፣ ቀኔንም በጽም አሳልፋለሁ። ይህንንም ሳደርግ የጌታዬን ዙፋን፣ የጀነት ሰዎች እንዴት እንደሚጠያየቁ፣ የገሃነም ሰዎችም እንዴት እንደሚጨቃጨቁ በጋድ የማይ ወይም እንደሚያይ ሰው በመሆን ነው አላቸው። ያን ጊዜ ነቢያችን አለይሂ ሰላቱ ወሰላም ልብ ብለሃል፣ ቀጥልበት አሉት ሁለት ጊዜ። እናም ይህ አላህ በልቡ እምነትን ያበራለት ባሪያ ነው አሉ። እምነት አንድ ምእምን ተግባራዊ ሊያደርጋቸው የሚገባ የተለያዩ ክፍሎች አሉት። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ እምነት 70 ከምናምን ወይም 60 ከምናምን ክፍሎች አሉት። በጣም ታላቁ ላኢላሃ ኢለላህ ማለት ሲሆን፣ ዝቅተኛው ደግሞ እሾክን ከመንገድ ማስወገድ ነው። የአይናፋርነት አክብሮት ከእምነት ክፍል ነው። አንድ ሰውዬ ሐሰን አልበስሪ የተባሉትን ሊቅ እንደዚህ አላቸው፣ አንተ ምእምን ነህን? ያን ጊዜ እሳቸውም የምትጠይቀኝ በአላህ በመላእክቶቹ በመልእክተኞቹ በመጽሐፎቹ እንዲሁም በጀነትና በእሳት ሙቶ በመነሳት ለሂሳብን በመቅረብ እንደሆነ የምትጠይቀኝ እኔ አዎ ምእምን ነኝ። ነገር ግን ፍጹም ምእምናን እነዚያ አላህ በተወሳ ጊዜ ልቦቻቸው የሚፈሩት በእነሱ ላይ አንቀጾቻችን በተነበቡ ጊዜ እምነት የሚጨምሩላቸው ስግደትንም ደንቡን ጠብቀው የሚሰግዱ በሰጠናቸውም ሲሳይ የሚለግሱት እነዚያ እነሱ አማኞች ብቻ ናቸው የሚለው ስለሚለው የአላህ ቃል እንደሆነ የምትጠይቀኝ በአላህ ይሁንብኝ እኔ ከእነሱ ውስጥ አንዱ እሆን አልሆን አላቅም አሉት። እውነተኛ እምነት
ማንኛውም ጸጥታና ሰላም ያላብሳል። በሱ እንጂ በሌላ ነገር እውን ሊሆን የማይችለውንም የህይወት ገጽታ ይሰጣሉ። ታላቁ አላህ በቅዱስ ቁርአን እንዲህ ይላል፣ ከወንድ ወይም ከሴት እርሱ አማኝ ሆኖ በጎ የሰራ መልካም ኑሮ እናኖረዋለን፣ ይሰሩትም ከነበሩት ነገር መልካሙን ምንዳ እንመነዳቸዋለን። ይህን ግጥም የተቀኘ ሰው እጅግ በጣም የሚደነቅ ነው። እምነት የታጣ ከሆነ ሰላም ሊኖር ከቶ አይችልም። ሃይማኖት የማይጠብቅ ሰው ኑሮ የተሳካ አይሆንም። ሃይማኖት ኑሮውን እርካታ የሚመኝ ወይም ሃይማኖትን ሳይጠብቅ ለኑሮ እርካታ የሚመኝ ጥፋትን ለህይወት ባላንጣ አድርጎ ህይወትን የሚመራ ሰው ነው። እኔ ይህን ቃሌን ተናገርኩኝ ለእኔና ለእናንተም ታላቁ አላህ ምሕረትን እለምናል። ምስጋና ለዓለማቱ ጌታ ለአላህ ይገባው። የአላህ እዝነትና ሰላም በነቢያችን መሐመድ አለይሂ ሰላቱ ወሰላም፣ በቤተሰቦቻቸው፣ በመላ ባልደረቦቻቸውም ይውረድ። ሙስሊም ወንድሞች ሆይ ረመዳን የእምነት ወር ነው ስንል ይህ ወር እንደዚሁም የጀግኖች መከወኛ ወር መሆኑን መጠቆማችን ነው። ጾም እውነተኛ ጀግኖች ጎልቶ የሚታዩበት ትምህርት ቤት ነው። አህመድ ሸውቂ የተሰኘ የግጥም ደራሲ እንዲህ ይላል፣ ጾም ህጋዊ እገዳ፣ በረሃብ መንፈስን መግራት ለታላቁ አላህ መገዛት ነው። ማንኛውም የፈጣሪ ግዴታ የተለየ ጥበብ አለው። የጾም ጥበብ በጋድ ሲታይ ስቃይ ቢመስልም ምስጢሩ ግን እዝነት የሚፈጥር ለስጦታ የሚገፋፋ ኩራትን የሚሰብርና ትዕግስትን የሚያስተምር የረራ የባሪ የሚያጎናጽፍ ነው። የተከበረውን ቅዱስ ቁርአንን የሚመራመር ሰው ታላቁ አላህ የወንድነትን ወይ የጀግንነትን ባህሪ ብቃት ላላቸው ሰዎች እንጂ ያልሰጠ መሆኑን በእርግጥ ሊገነዘብ ይችላል። ከእነዚህ ባህሪዎች ቀዳሚነት ያለው አንድ ሰው ሳይቀየር፣ ሳይለውጥ፣ ሳያዛባ ለአላህ የገባውን ቃል ማክበሩ አንደኛው ነው። ታላቁ አላህም እንደዚህ ይላል፣ አማኞች በእርሱ ላይ ለአላህ ቃል ኪዳን የገቡትን በእውነት የፈጸሙ ወንዶች አሉ። ከእነርሱም ስለቱን የፈጸመ ለሃይማኖት የተገደለ አለ። ከእነሱም ደግሞ ገና የሚጠባበቅ አለ። የገቡትን ቃል ሳይለውጡ ወይንም መለወጥንም አልለወጡትም ማለት ነው። በሌላ አንቀጽም እንደዚሁ አላህ ምእምናንም በነፍሶቻቸውና በገንዘቦቻቸው ገነት ለእነሱ ብቻ ያላቸው በመሆን ገዛቸው። በአላህ መንገድ ላይ ይገደላሉም ወይም ይገላሉ። በተውራት እንጅልና በቁርአን የተገባውን ቃል እና ተስፋ በእርሱ ላይ አረጋገጠ። ከአላህም የበለጠ በኪዳን ወይም ኪዳንን አክባሪ ማን አለ? በዚያም በእርሱ በተሻሻጣችሁበት ሽያጭ ተደሰቱ። ይህም እርሱ ታላቅ እድል ነው። ሮመዳን በሌሊት ስግደት መስጊድን የምናውብበት ነገር ነው። ሌሊት መስገድና መስጊድን ማዋብ የማንነት ግንባታና የወንድነት መከወኛ መሰረት ድንጋይ ናቸው። አላህ ስብሓነ ወተዓላ እንደዚህ ይላል፣ አንተ ተከናናቢ ሆይ ሌሊትን ሁሉ ቁም ስገድ፣ ግማሹን ወይም ከእርሱ ቀንስ ወይም ከእርሱ ላይ ጨምር፣ ቁርአኑንም በዝግታ ማንበብን አንብብ። እኛ በአንተ ላይ ከባድ ቃል እንጥላለንና የሌሊት መነሳት እርሱ ህዋሳትንና ልብን በማስባባት በጣም ጥሩ ነው ወይም ብርቱ ነው፣ ለማንበብም ትክክለኛው ወቅት ነው ማለት ነው። ታላቁ አላህ የጀነት ሰዎችን ሲያወድስ እንደዚህ ብሏል፣ ከሌሊት ጥቂትም ብቻ ይተኙ ነበር። በሌሊቶች መጨረሻዎቹም ታላቁ አላህ እነሱ ምሕረትን ይለምናሉ። እንዲሁም በሌላ አንቀጽ ጌታቸውን በመፍራት በመከጀል የሚጠሩት ከሆነ ጎኖቻቸውም ከመጋደሚያ ስፍራቸው ይራራቃሉ፣ ከሰጠናቸውም ጸጋ ይለግሳሉ። ይሰሩትም ከነበረው ለመመንዳት አይኖች ማረፊያ የሆኑትን ነገሮች የተዘጋጀላቸውን ጸጋ ማንኛዎቹም ነፍስ አታቅም። የሌሊት ስግደት በተለይም ደግሞ በመጨረሻይቱ ወይም በመጨረሻዎቹ የሮመዳን ወር 10 ሌሊቶች ልዩ ትኩረትን ሰጠው የሚገባ ነው ተግባር ነው። ከእርሳቸው አላህ ይውደድና እናታችን አይሻ እንደዚህ ይሉ ነበር፣
ነቢያችን አለይሂ ሰላቱ ሰላም አላህ መልእክተኛ የረመዳን ወር የመጨረሻ አስሮች ሌሊቶች በገቡ ጊዜ ባጭር ይታጠቁ እንዱም ሌሊታቸውን በስግደት ያሳልፉና ቤተሰቦቻቸውን ለኢባዳ ነቃቁ ነበር። ረመዳን የነፍስ ልጓም በመግታት መንፈስር ካታም በመፍጠር በአምሮ ንቃትም በስርዓት በማስከበርና መልካሙን እርምጃ በመውሰድ ጀግኖች ይከወኑበታል። እንዱም ጾመኛው በነሱ የቱምዮን የወንድ ማንኛውንም ተግባር በፈጸመበት ወቅት በርካታ እና እጥፍ ድርብ የሆኑ ምንዳዎች ይኖሩታል። እነዚህ ቀናት ያሉትም መልካም ነገሮች እንዳያመልጡን አላህን በማውሳት በመጸለይ ቅዱስ ቁርአንን በማንበብ እንዱም ለተለያዩ መልካም ስራዎችን ለመስራት ልዩ ትኩረት ልንሰጥ ይገባል። አለዚያ በእነዚህ ታላላቅ ወይም በዚህ በተከበረው ወር የሚወርዱትን ስጦታዎች ልናጣ እንችላለን። ነቢያችን አለይሂ ሰላቱ ወሰላም ለጌታችሁ ከዘመናችሁ ባሉ ቀናት የሚያወርዳቸው ስጦታዎች አሉት። እነዚህን ስጦታቸውን ለማግኘት ጥረት አድርጉ። ምናልባትም አንዳችሁ ከእነዚህ ስጦታዎች አንዷን ያገኝና ከዚያ በኋላ መናጥነት የሚባል ነገር ላይነካው ይችላልና፣ ጌታችን ሆይ አንተ ሰሚ አዋቂም ነህ፣ ስራችንን ተቀበለን። አንተ ምህረት ለጋሽ አዛኝም ነህ፣ ምህረትን ስጠን።